በኢትዮጵያ ተጨማሪ 8 ሰዎች ኮሮና እንደተገኘባቸው ይፋ ተደርጓል። ሰላም ሰላም የተከበራችሁ የመርጥ ሚዲያ ተከታታዮች በመላው ዓለም የምትገኙ ውድ ኢትዮጵያን በያላችሁበት እንደምናላችሁ ምርጥ ሚዲያን ስለምትከታተሉ ሐሳብ አስተያየት ስለምትሰጡን እንደዚሁም Subscribe ስለምታደርጉን ከልብ አድርገን እናመሰግናለን። አሁንም ለምርጥ ሚዲያ አዲስ ከሆናችሁ Subscribe በማድረግ በተሰቡን መከላከል ብሎም ደግሞ አዳዲስ ጉዳዮችን ማግኘት መረጃዎችን መሰብሰብ ትችላላችሁ። አሁንም ደጋግመን እንደምንለው እንግዲህ ራስን ከኮሮና ቫይረስ በመጠበቅ በተሰብን እንደዚሁም ደግሞ ሀገርን መከላከል ይቻላል እንላለን። ለዚህ ደግሞ በተለያዩ ተቋማት መንግስታት እንደዚሁም ደግሞ የህግና ተቋማት የሚሰጡ መመሪያዎች መልእክቶችና እንደዚሁም ምክሮችን በመቀበል ራስን መጠበቅ ማቀብ ይቻላል እንላለን። በዛሬው ለት እንግዲህ በየቀኑ ያው መረጃ እንደሚወጣ ይታወቃል። በኢትዮጵያ በኮሮና የተያዙ ሰዎች ቁጥር እየጨመረ ይገኛል። እንግዲህ በዛሬውም ለት በወጣ መረጃ መሰረት ተጨማሪ 8 ሰዎች ኮሮና ቫይረስ እንደተገኘባቸው ተገልጿል። በኢትዮጵያ እንግዲህ ተጨማሪ 8 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር ዛሬ ባወጣው ዝርዝር መግለጫ አስታውቋል። ዝርዝሩ እንግዲህ እንደሚያሳየው ከሆነ ሚኒስትሩ በሰጠው መግለጫ ባለፉት 24 ሰዓታት 447 ሰዎች የላብራቶሪ ምርመራ ተደርጎላቸው በ8ቱ ሰዎች ላይ ቫይረሱ መገኘቱ ተገልጿል። እንግዲህ ከምርመራ ከተደረገላቸው ሰዎች ቁጥር እንደምንረዳው ከሆነ በየጊዜው ወደ ጊዜ በየቀኑ የሚደረጉ የላብራቶሪ ምርመራዎች መጠን ከፍ ያለ መምጣቱን ያሳያል። የላብራቶሪ ምርመራዎች ቁጥር ከፍ ማለቱን ተከትሎ ደግሞ እንደዚሁ በቫይረሱ የተጋለጡ ሰዎች ቁጥርም እንደሚጨምር ምንም ጥያቄ የለውም። ከዚህ ቀደም እንደምታስታውሱት እንግዲህ ከአንድ ሳምንት በፊት በየለቱ ከመቶ ያነሱ ሰዎች ነበሩ ምርመራው የሚደረግላቸው። አሁን ግን በአንድ ቀን በ24 ሰዓታት ውስጥ እስከ 447 ሰዎች ከቫይረሱ ጋር በተገናኘ ላብራቶሪ ምርመራ እየተደረገላቸው ስለመሆኑ ማወቅ ተችሏል። በተለያዩ ከተሞችም እንደዚሁ እንግዲህ ምርመራዎች ይደረጋሉ ተብሎ ነበር። ነገር ግን በሌላ መንገድ ያንዳንዱ ቤት የሚደረግ ምርመራ ሳይሆን የጤና ተጓዳኝ ችግሮችን በቀላሉ ለመረዳት የሚያስችሉ እንቅስቃሴዎች ስለመደረጋቸው እንደሚደረጉም ጭምር የጤና ሚኒስቴር ለዚህም ደግሞ የህብረተሰብ ጤና ኢንስቲትዩት አስታውቋል ማለት ነው። በኢትዮጵያ እንግዲህ እስካሁን ባለው ሁኔታ የዛሬዎቹን 8 ሰዎች ጨምሮ በአጠቃላይ በሀገሪቱ በቫይረሱ የተገኘባቸው ሰዎች ቁጥር 82 መድረሱን ነው ሚኒስትሩ ያስታወቀው። እንግዲህ እስካሁን ባለው ሁኔታ 82 ሰዎች ላይ ቫይረሱ መገኘቱ ተገልጿል። እነዚህ 82 ሰዎች ደግሞ በድሜም በተለያየ መንገድ ላይ የሚገኙ ናቸው። እስካሁን ባለው ሂደት ከህፃን ጀምሮ እስከ አዋቂ ድረስ ቫይረሱ ተገኝቶባቸዋል። በምን መልኩ ለሚለው ደግሞ በአብዛኛው ከውጭ የመጡና የጉዞ ታሪክ ያላቸው ኢትዮጵያውያን ናቸው። ከዛ ባለፈ ደግሞ ከቫይረሱ ካለባቸው ሰዎች ጋር ንክኪ የፈጠሩ ስለመሆኑ በተደጋጋሚ መነገሩ ይታወሳል። አሁን ላይ ግን በተለይም የኢትዮጵያ አየር መንገድ የጉዞ ታሪኩን ከመቀነሱ ጋር በተገናኘ በአብዛኛው የቫይረሱ መጠን ወይም ደግሞ ቫይረሱ በላብራቶሪ ምርመራ የተገኘባቸው ያሉ ሰዎች ከዚህ ቀደም ከውጪ መተው ነገር ግን በ14 ቀናት የማቆያ የግዴታ ማቆያ ውስጥ የነበሩ ሰዎች ስለመሆኑ በየለቱ ከሚወጡ መረጃዎች እንደዚሁ ማረጋገጥ ተችሏል ማለት ነው። ባለፉት 24 ሰዓት ውስጥ እንግዲህ የተደረገው ምርመራ ውጤት ይሄንን ነው የሚያሳየው። እንደምታስተውሉት እንግዲህ በተለይም ከለይቶ ማቆያ ጋር በተያያዘ የተለያዩ ችግሮች መከሰታቸው ይታወቃል። ለምሳሌ ያህል ሁለቱን በንደቅስ እንኳን የመጀመሪያው የተለያዩ ሰዎች የለይቶ ማቆያ ጊዜያቸውን ሳይጨርሱ ከሆቴል የሚወጡበት አጋጣሚ እንደነበረ መገለጹ ይታወቃል። ከዛ ባለፈም በለይቶ ማቆያ የሚኖሩ እንቅስቃሴዎችም እንደዚሁ ጥያቄ የሚያስነሱ ስለመሆናቸው መነገሩ ይታወሳል። ሌላ ተጨማሪ ወይም ደግሞ ተጓዳኝ የጤና ችግር ያለባቸው ሰዎች የጤና ችግራቸው በሌላ መንገድ ከፍ ባለ ቁጥር ምናልባትም የህክምና ባለሙያዎችን ሲጠሩ የማይደርሱበት አጋጣሚ እንዳለ ሲገለጽ መቆየቱ ይታወሳል። ከዛ ባለፈም እንግዲህ በለይቶ ማቆያ ውስጥ የሚቀርቡ ምግቦች፣ ትርፍራፊዎች ወደ ጎዳና ተዳዳሪዎች መሄዳቸውም እንደዚሁ የቫይረሱ መጠን ከፍ ያደርገዋል በሚል የተለያዩ ጥንቃቄዎች ሊደረጉ እንደሚገባ ሲገለጽ መቆየቱ ይታወቃል። እነዚህ ችግሮች እንግዲህ የማይቀረፉ ከሆነ በቀጣይ ምናልባትም
የኮሮና ቫይረስ የወረርሽኙ ቁጥር ከፍ ሊል ስለሚችል ጥንቃቄው በትልቁ ሁኔታ ከመንግስት ጎን መደረግ እንዳለበት እየተገለጸ ይገኛል። ለማንኛውም ግን ወደ ዋናው ጉዳይ ስንገባ ባለፉት 24 ሰዓታት ውስጥ በተደረገው 447 የላብራቶሪ ምርመራ 8 ሰዎች በኮሮና ቫይረስ መያዛቸው ተነግሯል። በአጠቃላይ በአገራችን በቫይረሱ የተያዙ ሰዎች ቁጥር 82 መድረሱ ተረጋግጧል ማለት ነው። እያንዳንዱን ታማሚ ወይም ደግሞ በላብራቶሪ ምርመራው የኮሮና ቫይረስ የያዛቸውን ሰዎች የጉዞ ታሪክ፣ እድሜና እንደዚሁም ደግሞ የዜግነት ሁኔታዎች ስንመለከት የመጀመሪያው ታማሚ የ20 ዓመት ኤርትራዊ ሲሆን ከዩናይትድ ኪንግደም ወይም ደግሞ እንግሊዝ የመጣና በለይቶ ማቆያ ውስጥ የነበረ ስለመሆኑ ተነግሯል። በዛ ሂደት ውስጥም እንግዲህ በተደረገለት ምርመራ ኮሮና ቫይረስ እንዳለበት ተረጋግጧል። ሁለተኛው ታማሚ የ62 ኢትዮጵያዊና የአዲስ አበባ ነዋሪ የውጭ ጉዞ ታሪክ የላቸውም። ነገር ግን ከበሽታው ከተያዘ ሰው ጋር ግንኙነትና ንክኪ ያላቸው ስለመሆኑ ተረጋግጧል። እንግዲህ በጣም አስቸጋሪ የሚያደርገው ጉዳዩን የጉዞ ታሪክ የሌላቸው ነገር ግን እነዚሁ በኮሮና ቫይረስ የሚጠቁ ሰዎች ምን ያህል ከውጭ የመጡ ሰዎች ንክኪ ስለመፍጠራቸውና ከዚህ በኋላ የሚደረጉ ምርመራዎች በርካቶችን ከቫይረሱ ጋር ስለመያያዛቸው የሚያረጋግጡ ስለመሆኑ የሚያሳይ ነው። ሶስተኛዋ ታማሚ ኢትዮጵያዊት ስትሆን የ16 ዓመት እና የአዲስ አበባ ነዋሪ መሆኗ ተረጋግጧል። የውጭ ሀገር የጉዞ ታሪክ እንደሌላ ተነጋግሯል። በተለይም ደግሞ የ16 ዓመቷን ኢትዮጵያ የተለየ የሚያደርገው ከበሽታው ከተያዘ ሰው ጋር ግንኙነት ያላት መሆኑ እንደዚሁ እንደ 62 ዓመቱ ኢትዮጵያ ሁሉ መረጋገጡ ነው። ሌላው አራተኛው ታማሚ እንደዚሁ የ14 ዓመት ኢትዮጵያዊትና የአዲስ አበባ ነዋሪ ስትሆን የውጭ ጉዞ ሪከርድ የላትም ተብሏል። አሁንም እሷ በበሽታው ከተያዘ ሰው ጋር ግንኙነት እንዳላት ተጠቅሷል ማለት ነው። በዛሬው እንግዲህ ምርመራ እስካሁን ባለው ሂደት እየተመለከት ነው ያለው የውጭ ጉዞ ታሪክ የሌላቸው ነገር ግን ከውጭ ከመጡ ሰዎች ወይም ደግሞ ከቫይረሱ ጋር ከተነካኩ ሰዎች ጋር እንደዚሁ ግንኙነት ከመፍጠራቸው ጋር በተያዘ የሚያዙ ሰዎች ቁጥር እየበረከተ መምጣቱን በደንብ የሚያሳይ ቁጥር ነው ወይም ደግሞ አሃዝ ነው ማለት እንችላለን። ሌላው አምስተኛ ታማሚ የ32 ዓመት ኢትዮጵያዊ ከአሜሪካ የመጣና እንደዚሁ በለይቶ ማቆያ ውስጥ የነበረ በተደጋጋሚ ምርመራ ቫይረሱ እንዳለበት የተረጋገጠ ስለመሆኑ ተነግሯል። ስድስተኛው ታማሚ 38 ዓመት እንግሊዛዊ ሲሆን ከዩናይትድ ኪንግደም የመጣና በለይቶ ማቆያ ውስጥ የነበረ ስለመሆኑ ተገልጿል። እንደዚሁ ሰባተኛው ታማሚ የ37 ዓመት ሶማሊያዊ ሲሆን ከዩናይትድ ኪንግደም የመጣና በለይቶ ማቆያ ውስጥ ያለ ነው ተብሏል። የመጨረሻውና ስምንተኛው ታማሚ የ40 ዓመት ኢትዮጵያዊና የአዲስ አበባ ነዋሪ የውጭ ሀገር ጉዞ ታሪክ የለውም ተብሏል። ነገር ግን የስራው ባህሪ በተለይም ደግሞ ከውጭ ሀገር ከመጡ ወይም ደግሞ ከውጭ ዜጎች ጋር ግንኙነት እንዲፈጠር ያደረገው እና በተለይም ቫይረሱ ካለበት ሰው ጋር ንክኪ የፈጠረ ስለመሆኑ ተነግሯል። እንግዲህ ከዛሬው አጠቃላይ ሪፖርት መረዳት የቻልነው ነገር ቢኖር አንድም ከዩናይትድ ኪንግደም ወይም ደግሞ ከእንግሊዝ የመጡ በቫይረሱ የተጠቁ ሰዎች ቁጥር እየጨመረ ስለመሆኑ ነው። ከዛ ባሻገር እንግዲህ የጉዞ ሬከርድ ወይም ታሪክ የሌላቸው ሰዎች በተደጋጋሚ ከውጭ ከመጡ እንደዚሁም ከውጭ ዜጎች ጋር ግንኙነት ከመፍጠራቸውና እንደዚሁ ንክኪ መፍጠራቸው ወረርሽኙን በቀላሉ እያዛመተው ስለመሆኑ ማሳያ ይሆናል። በነገራችን ላይ በየቀኑ የሚወጡ ሪፖርቶች በቫይረሱ የተያዙ ሰዎችን ቁጥር ከመንገር ባሻገር በዋናነት ቫይረሱ በምን መንገድ እንደመጣ፣ የጉዞ ታሪኩን እንደዚሁም ደግሞ የምን ሀገር ዜጋ ናቸው የተያዙት የሚለውንም በደንብ ማሳያ ተደርጎ ሊወሰድ ይችላል። ስለዚህም ከሚወጡት ቁጥሮች እና አሃዛዊ መረጃዎች በመነሳት በየዕለቱ የሚደረጉ ጥንቃቄዎች የሚጠቁበት መንገድ በዚሁ መልኩ ሊመቻች ይችላል ማለት ነው። ስለዚህ እስካሁን ባለው ሁኔታ በኢትዮጵያ ዛሬ የተጠሩትን 8 ሰዎች ጨምሮ በቫይረሱ በአጠቃላይ የተያዙ ሰዎች ቁጥር 82 ደርሷል ተብሏል። ይህም እንግዲህ የዛሬዎቹ 8ቶቹ የተገኙት በ24 ሰዓት ውስጥ ከተደረጉ 447
የላብራቶሪ ምርመራዎች እንደሆነ ተጠቅሷል። የላብራቶሪ ምርመራዎቹ ከለት ወለለት እየጨመሩ መምጣታቸው እንግዲህ እስካሁን ድረስ ቫይረሱ ያለባቸው ያልተገኙ ወይም ደግሞ ዲቴክት ያልተደረጉ ሰዎችን ቁጥር ከፍ እንደሚያደርገው ምንም ጥያቄ የሚያስፈልገው እንዳልሆነ ብዙ እየተነገረ ይገኛል። ለማንኛውም ግን እስካሁን ባለው ሂደት አሁን ላይ የወጣው መረጃ ይሄንን ይመስላል። በቀጣይም እንግዲህ የሚወጡ መረጃዎችን ያሰሰን ያያየን ወደናንተ የምናደርስ ነው የሚሆነው። በድጋሚ ከምርት ሚዲያ ጋር ቆይታችሁን እንድታደርጉና የየለት የየሰዓት እንደዚሁ መረጃዎችን ወደናንተ እንዲደርሱ ማድረግ እንደምትችሉ ለመግለጽ ያህል ነው። በድጋሚ ከምርት ሚዲያ ጋር መልካም ቆይታ ይሁንላችሁ።